يزا مريم زلك أنت تنا جبز النتي مولا بتي فريساوي تتنا ياندي باستر تتنا على دنك تتنا ون ما دنك اللت جيتا يسوع الله أني وابل بيتو تني بريالو يجيتا إنت تتنا نا يجيتا إن زك أمالة تسون ما دنكو زما who's زما مريم زلك who's باستر أنتنا بمان قاشش سوونتن بمغفات سايحون اند زماريان بتتنا اهون لانتا بيتا كولاويا كهيد بلو منن بلو بتككلنياو گن اهون تككل نو اسو لامنبت منگت سوون بتتنا بصباي بممكاكر بفكر نو متاشنفو انيام اندسو نو منامنو انيما اهون اني لاشنف اسو لاشنف انيم دگمو اسون بفكر نو مياز يالبي انيم بتتنا نو بماكبر نو اني يگباني اونت اندي گباو كفلو باكبروس نو انجي አንተ ተኩላ አንተ እንትን አንተ ምናምን ካልኩት ይሸሸኛል ይፈራኛል ይደነግጣል ደንግጦ ነው የሚጠፋው ስለዚህ አሁን እውነትን ያዘ ማሸነፉ ስለማይቀር መከባበሩ ነው የሚጠቅመው ከማንቋሸሹ ይልቅ ትህትናው ነው ትክክለኛ መንገድ ዝቅ ማለቱና በፍቅር ለመማረክ መሞከሩን አፕሪሼት አድርግለታለሁ ነው አሁን ይሳካለት አይሳካለት ሌላ ጥያቄ ሆኖ ግን እሱ የሄደው መንገድ ትክክለኛ መንገድ ነው ሌሎችም ኦርቶዶክሳውያን ሊከተሉት የሚገባ እንደውም እኔ እውነቴን ነው የምነግርህ እናንተ ይሄንን ነገሩን አፕሪሼት ብታደርጉለት ደስ ይለኛል አራኛ እናረግም እኛ የግብዞች የፈሪሳውያንን ተተና ነው አፕሪሼት አላደረግም እሺ ቆይ ይቅርታ አድርግልኝ ሶፊ የግብዞችን እና የፈሪሳውያንን ተተና ከሱ የበለጠ ተተና ያላቸው እናቴ ከሰማይ የወረዱ የሚመስሉ የነበሩ በጌታም ዘመን የነበሩ ቀሚሳቸውን የለበሱ ቆዳቸውን አለሳልሰው ንግግራቸውን አለሳልሰው እንዳልኩሽ እንደ ኤደን ገነቱ ባብ ማለት ነው በማስገደድ ቃል አልነበረም ወደ ሔዋን የመጣው ባብ በተንኮሉ ሔዋንን እንዳሳታት በተንኮሉ ሔዋንን እንዳሳታት አሳዳት ተበላሽ ቆይ አሳዳት አድምጭ ማረግ ማለት ነው ትምርቱ መቃ እንደማመጥ ሶፊ ያልሽ እኔ የእንኳን እኔ የዘማርያም ዘለቀን ተተና ግብዝነት የሞላበት የፈሪሳዊ ተተና ያንዴ ፓስተር ተተና አላደንቀም ተተናውን ማደንቀለት ጌታ ኢየሱስ አለ እኔ ዋበል ቤት ውስጥ ነኝ ብሎ ያለው የጌታዬን ተተናና የጌታዬን ዝቅ ማለት እሱን ማደንቀው ዘማ who's ዘማርያም ዘለቀ who's ፓስተር እንትና ተተናውን ማደንቀለት ፍቅሩን ማደንቀለት ከሰማያት ሰማያት የመጣ ለሰው ልጆች ሊተረክ የሚገባው ሊወራ የሚገባው እውነተኛ ተተና ያለው እውነተኛው መምህር ጌታ ኢየሱስ ክርስቶስ ስለሱ ምናገር ስለሱ መመስከር ስለሱ የበጎነት እንዳወራ ይተጠራ ስለዚህ የእንተናን ተተና ብዬ አሁን አንቺ የወንጌል አማኝ ሆነሽ ለማይመለከትሽ ሰው አንቺ እንደፈለገሽ በቀነት ሊሆን ይችላል እኔ ግን ከበስተጀርባው ከዚህ ተተና በለሽ ከመጥዩ ከፈሪሳውያን ከግብዝነት ተተና ጀርባ የእባቡ ሴራን የምታየኝ ወጥመድ ውስጥ ከቶሻል ማለት ነው እናስ በኋላ ቶኛ ሻጥቶኝ ምን ባንቺ በራስሽ ነው የምትሆነው እኔ እንደዛ በያለልም በጌታ አይላሽ ያለሽን እምነት አቃለሁ ግን እነቱን ስነግርሽ የዘማርያምን ተተና አድንቁ ብለሽ ብትይ አላደንቅም የፓስተሩን ተተና አድንቅ ብለሽ አላደንቅም የማደንቀው ተተና የውዴ የኢየሱስ ክርስቶስ ብቻና ብቻ ነው እሱ ተተና ይገዛኛል የሱን ተተና በትክክል ፈሪሳዊነት ሳይጨመርበት ግብዝነት ሳይጨመርበት የሚያሳየን ፓስተር ካለ ልክ ጳውሎስ የክርስቶስን ህይወት መስሎ እኔ ኢየሱስ እንደመሰልኩ እናንተ መሰሉ ብሎ እንደሚል እንዳለም እንደዛ መስሎ ያሳየን ፓስተር ካለ ሰየው አላደንቀም በቃ የጌታ መልክ ባንተ ላይ ታይቷል ስላንተ እግዚአብሔር ይባርካለው ብየለዋለሁ ኤርሚ እንጂ ተለሳልሶ አንዲት ዘማሪ እህቴን ቀርቦ ሰርግ ስለጠራት እንደው ትሁት ነው ይሄ ልጅ ብዬ ለዘማርያም ዘለቀ ነጠላይን አደግድጌ ከበሮ ምቱለት ለልበሉለት አፋጩለት ብየም ለሱ ለመስከረ አንተ ተጠራው ለኢየሱስ ለመስከረ ተጠራው ተተናው የኢየሱስ ተተና ነው መስከረ እዚህ ጋር ያወራን ያለ ነው ርዕሱ ይሰማ
ብዙ ነገሮችን አይ ቲንክ የኔ የይታም እንግዲህ ስተት ሊሆን ይችላል የይታም ችግር ሊኖርብኝ ይችላል እኔ ማይበት የራሴ መንገድ አንዳንዴ ጥሩ ነገር ነው ብዬ ማስበው ችግር ሊፈጥርም ይችላል አላቅም ግን ደግሞ በጥሩ መንገድ ማያቸው ነገሮች ደግሞ አሉ አሁን ለምሳሌ እንደ አንድ አገልጋይ የኦርቶዶክስ ቤተምነትን ሪስፔክት አድርገ በልዩ ፍቅር በልዩ አክብሮት ከነሱን አፕሮች ማድረግ አንዳንዴ ምንድነው ለሰዎች ብሶትህን ከመንገርህ በፊት መጀመሪያ ያደረጉልህን ነገራቸው ያደረጉብህን ከመንገርህ በፊት ያን ጊዜ ልባቸው ይከፈታል ብሶትህን ለመስማት እኔኮ እንዲህ አይነት ነገር ሲደረግኩ እንዴት ተጎድቻለሁ እንዴት ተሰ መጀመሪያ ሰው ፍቅር ስትሰጠው መጀመሪያ አክብሮት ስታሳየው ማንኛውም ሰው ልቡን ይከፍታል ለመስማት ያንተን ብሶት ያንተን ጉዳት ያንተን ሳይድ ለማየት ለምን ፍቅር ሰጣውሃል አክብሮት ሰጣውሃል ሰጣውሃል በር ይከፍታል ልቡን ይከፍታል መጀመሪያ ግን ዘለህ እንዲያርገብኝ እንዲያርገብኝ እንዲጎርተኝ እንዲሰርተኝ ተጎርተህ እኮ ሊሆን ይችላል አልተጎዳህም አይደለም ተብለህ ብዙ ነገር ብዙ ግፍ ተሰርቶብህ ሊሆን ይችላል አቆየውና መጀመሪያ መልካሙን ነገር ንገረው ከዛ ልቡ ይከፈት አንተን ለመስማት ትረስት ያርግህ ከዛ ወንድሜ እነት ጎድቻለሁ እንዲባለው ራሱ እኮ ለአንተ ጠበቃ ሆኖ ይቆምልሃል መጨረሻ ላይ ሲገባ ያንተን ጫማ ቆሞ ሲያይ ያ መግባባት ሲኖር በመካከል ያለው ይሄ መደነቋቆሩ ሲፈርስ ከዛ ታነሳለህ እኮ የሚደበቅና ተደባብሶ የሚቀር ነገር የለም ይሄ ነገር እኮ እንደዚህ ሆነው በዚህ ጊዜ እንደዚህ ተደረገው ፕሮቴስታንቶች በዚህ ቦታ ላይ በዚህ ገጠር ላይ እንዲተገፍተው ተሰደው እንደዚህ ተደረገው መቃብር ተከልክለው እናቷ እንዳትቀብር አሁን በቅርብ ጊዜ እኔ የሰማው ታሪክ አለ እኔ ተወለድኩበት አካባቢ አንዲት እህት እናቷ ሞተው ኦርቶዶክስ ናቸው እናቷ እሷ ፕሮቴስታንት ናት እንዳትቀብር ተከለከለች እናቷ መቃብር ላይ በጣም ተጎርታ ተሰባብራ አሁን እየለቀቀች ነው ያለችው ለምን እናቷን በጣም ነው የምትወዳት ያ ወደዛ ወደ ቤተክርስቲያን አትሄጂም ተብላ ሳትቀብር ቀረች እናቷን ሁሉ ሰው ሲጽናና ሲረሳ እሷ ከሀዘን ውስጥ መውጣት አልቻለች ዲፕሬሽን ውስጥ ነው የገባችው አሁን ይሄንን ወጥተህ እናንተ ኦርቶዶክስ አሁን ማረግ ይችላል ሚዲያ አለኝ እኮ ወጥቼ ኦርቶዶክስ ማለት እንዲህ ናት ማለት ይችላል ማን ይከለክለኛል ግንስ ሁሉም ኦርቶዶክሳዊ እንደዛ ነው እንዴ አይደለም አንደኛ አይደለም እንደዛ ማያደርጉ በጣም እግዚአብሔርን የሚፈሩ ኦርቶዶክሳውያን አሉ እንደውም ለአንድ ኦርቶዶክስ አባት ነገርኳቸው እዚህ ሀገር ላሉ አንድ በጣም የተከበሩ አባት ናቸው ስማቸው አጥቅስ በስልክ ተደዋውለን ነበርና እንዲ ተደረገ እኔ ተወለድኩበት አካባቢ ላይ በጣም አዝኛለሁ በጣም ልቤ ተሰብሯል እናቷ እንዳትቀብር ተደርጋለች እና በጣም ጤንነቷ ሁሉ የተዛባ ነውና ለምንድነው አባ እንደዚህ የሚደረገው እናንተ ያላችሁ ለምንድነው ህዝቡን ማታስተምሩ ስላችሁ አይ ልጄ ሁሉም እኮ ዕቀት የለውም ገና ነው እኮ ቀስ በቀስ ነው አንዳንዱ እኮ እንዲው ዝም ብሎ ነው ኦርቶዶክስ ነኝ የሚል እንጂ ትምርቱን አስተምሮን መጻፍ ቅዱስንም አንብቦትም ነክቶትም አያውቅም እና ትግል ነው ብዙ ነገር ገና ቀስ በቀስ ነው ዕቀት እየተሰጠ ሰው የሚስተካከለው ብለው እንትና ነው በጣም ነው ኢሞሽናል ሆኜ ያናገርኳቸው አሁን ይሄንን ይዤ ሚዲያ ላይ ወጥቼ ኦርቶዶክስ ኮንዲናት ብዬ ማለት ሻ አጋለጥኩኝ ኦርቶዶክስን ግን እናት ወይ ማለት ኦርቶዶክስ ሁሉም እንደዚህ ነው ወይ አይደለም ይሄንን ደግሞ የሚቀወሙ ኦርቶዶክሳውያን አሉ ስለዚህ ምንድነው መታደርገው መጀመሪያ መልካምነታቸው የነሱን በጎ ጎን የነሱን ያደረጉትን ትልቅ ኤፈርት ያደረጉትን ስታወራ ከዛ በኋላ ያንተን መልካም ነገር ደግሞ ለመናገር በር ይከፍታል ያንተን ያሰራሃውን ከዛ ደግሞ ብሶትህንም ብሶት ካለብህ እዚህ ቦታ ኮንዲ እንዲሆን አልሰጠን አንተን ዲፌንድ ማድረግ ይጀምራል ለምን የሚያከብረውን ሰው መናቅ የሚፈልግ የለም የሚያከብረውን ሰው የሚወደውን ሰው የሚጠላ ሰይጣን ብቻ ነው ማለት በቃ አንተ ፍቅር እየሰጠኸው እየወጋህ የሚሄድ ሰይጣን አጋንንት ራሱ ነው እንደዛ የሚያደርግ ከሆነ ማንኛውም ሰው በቃ ተተወዋለ እኮ ተስፋ ቆርጠህ ግን ከችግር መጀመር ከወቀሳ ስትጀምር ግን ሁልጊዜ ለጠብ ያነሳሳል እንጂ ወደ መግባባት አያመጣም አሁን በብዙ በትዳርም ብታየው በሪሌሽን በጓደኝነትም ብታይ ምን ብትል ሚስት ካለ አሁን ምናልባት አንተ አሁን ባለትዳር ሆነ ቤት ስትገባ ሚስት በሆነ ነገር አዝናለች ተበሳጭታለች ወዲያው እንደመጣች አንተ ብላ ብትጀምር ነው ደስ የሚልህ ወይስ ግባ ብላ ቁጭ ብላ የሆነን ትሪት አርጋ ምን ብላ ሀዘኗን በፍቅር ብትገልጽልህ ትሰማታለህ ጆሮህን ትከፍት እንደውም ልታለቅሱሉ ትችላለህ አዝነ እንዲህ ነው ወይ የጎዳዎች ብለህ ማለት ነው ግን በማንቋሸሽ ከጀመረችው ግን እቺ ሴትዮ ሰላሜን በቃ ልትነሳኝ ነው ተነሳባት ደግሞ ብለህ በጣም ብዙ እንዲህ አይነት ኮሚኒኬሽኖች ናቸው እስከ ፍቺም እንኳን የሚያደርሱ መግባባትን አለመቻል በቃ አለመስከን ራስን አለመግዛት በሃይማኖቶች መካከል ይሄ ነገር ያለ ይመስለኛል ጉዳት እኮ አለ የለም አይደለም ስብራት አለ ብዙ ነገር አለ ግን
በዚህ መንገድ ነው ወይ የሚጠገነው? ይሄ ጉዳት ጉዳቱን ሊያባብስ አይችልም ወይ? እንዲህ ጉዳትህን ብቻ እያወጣ ካወራ እዛም ጋር እንደገና ሌላ ተጨማሪ ጉዳት እንዲህ በለው ከሆነ ከዚህም ከዛ የባሰ ነገሮች እየከፉ ሁሉ ሊሄዱ ይችላሉ። አንደኛ ሶፊ አንደኛ አለሽ ጉዳ እኛ እንደ ወንጌል አማኞች ጉዳታችንን ኦርቶዶክስ ያደረሰችብንን እሱን በየዕለቱ እያወጅን እና ወንጌላውያን አማኞች ይኸውላችሁ ኦርቶዶክስ የምትባል እንዲህ አይነት ግፍ አድርጋብናለች እና ይህን በልባችሁ አኑሩት በታሪካችንም ይጻፍ ምናምን ነገር ብለን እሱን ለህዝብ እያወጀን አይደለም። የእኛ ወጃ እንደምታውቂው ኢየሱስ ያድናል ነው። እነዛስ የደረሱብን ስደቶች፣ መከራዎች፣ እንግልቶች፣ መነቀፎች፣ መናቆች ስለ ወንጌል ስለ ኢየሱስ ክርስቶስ ሲል የደረሰብን ነው ብለን ዝም እናጭጭ ብለናል። በቃ ስለ እኔ በቤተሰቦቻችሁ ዘንድ የሰው ጠላቱ የቤተሰቦች ይሆናሉ ተብሎ እንደተጻፈ ከቤተሰቦቻችን ጀምሮ ስለ ኢየሱስ ክርስቶስ ስለ ወንጌል ተጠልተናል፣ ተገፍተናል፣ ተደብድበናል፣ አንዳንዱም ተገድሏል። ይህንን ያደረጉት የኦርቶዶክስ እምነት ተከታይ ናቸውና እንዲሆነናል ብለን አለንም። ኦፊሻሊ እኮ በትክክል በቤተክርስቲያኒቱ መድረክ ላይ እኮ እየቆሙ ማለት ነው ከባባድ የሚባል ወንጀል የተናገሩ አገልጋዮች አሉ፣ አውደ ምሕረት ላይ ማለት ነው። ተው ያለ የለም። ኦኬ፣ እኛ ያንን ብሶት እየወጣናውን እኛ ወንጌል ስንሰብክ ብሶታችንን አይደለም እየተናገርን ያለን። ጴንጤ ብሶቱን አይናገርም። ብሶት ካለበት ተጎድቷል ማለት ነው። ከተጎዳ በምን ጉዳይ ነው ያ መከራ ያ ነቀፌታ የደረሰበት? ስለ ወንጌል ነው። ስለ ወንጌል ከሆነ ከኤርሚያስ ጀምሮ ጠጣት። ሶፊን ብትነቀፍ ብትሰደብ ስለ ኢየሱስ ከሆነ ጠጫት። ዳኒም ጠጣ። በቃ ይሄ ስለ ስሙ ልናምን ብቻ ሳይሆን መከራም ልንቀበል ተጠርተናል እና ደስ እያላቸው አባቶቻችን ከአይሁድ ሸንጎ ፊት እነ ጴጥሮስ እና ዮሐንስ ተገርፈው ደማቸውን እያፈሰሱ ስለ ስሙ የተናቁ ይሆን ዘንድ ስለተገባቸው ደስ እያላቸው ከሸንጎ ፊት ወጡ ይላል። የኦርቶዶክስ ሃይማኖት በእንዲህ አይነት ጎዳችን ብለን እኛ ብሶት አይደለም የምንናገረው፣ እኛ ወንጌል የምንናገረው እንደምታውቂው ማለት ነው። ኦኬ፣ አንዳንድ መልካም የሆኑ ሰዎች አሉ ወይ መልካም የሆኑ መምህራን አሉ ወይ ከተባለ እውነት ነው። ሁሉ ኦርቶዶክሳውያን ጭፍን አይደለም፣ ሁሉም ፕሮቴስታንት ጭፍን አይደለም። ታዲያ እግዚአብሔር ያላቸው እግዚአብሔርን የሚወዱ ኢየሱስ ክርስቶስን የሚወዱ እኮ እናቶች፣ አባቶች፣ ወንድሞች አሉ እኮ በኦርቶዶክስ ውስጥ ይሄ እውነት እንዲገባቸው የሚፈልጉ ማለት ነው። ለእኛ ይበራልን፣ ለእኔና ለአንቺ ይበራልን የአብ ልጅ ኢየሱስ ለእነሱ እንዲበራላቸው በመዝሙር መጽሐፍት ላይ በጎን ነገር ማን ያሳየናል ብለው የሚሉ እለት እለት ቸሩ መድኃኔዓለም ራስን ግለጥልኝ የቀራንዮው ንጉስ እያሉ ደረታቸውን የሚደቁ ባህታውያን፣ መናንያን፣ እናቶች፣ አባቶች፣ መነኮሳት፣ ዲያቆናት፣ ካህናት አሉ። ኢየሱስ ጌታ ነው እያሉ ቴክስት የሚልኩልኝ የኦርቶዶክስ አባቶችም ምዕመናንም በጣም ብዙ አሉ። እውነት እውነት ነው አሉ። እውነት ነው። እኔ እኮ እነሱ በኢየሱስ ክርስቶስ ጌትነት አያፍሩም። ይናገራሉ፣ ያምናሉ፣ በሞቱና በትንሳኤው ያምናሉ፣ እኛ የምናምነውን ወንጌል ያምናሉ። ኦኬ፣ አሉ፣ ቅሬታዎች አሉ፣ የትኛውም ቦታ ላይ አሉ። ግን አሁን ግን የተያዘው እውነቱን ስነግርሽ ሶፊ፣ አሁን ግን የተያዘው አሁን አንቺ ላይ ቦሌ መድኃኔዓለም ሰርግ ዘማርያም ዘለቀ ጠርቶ ሼርሽ፣ እኔ ምንም ማን የጠራሽ እንኳን ብዬ አላሰብኩም። የዘማርያም ዘለቀ ፖለቲካ እንደሆነች ግን በደንብ ገብቶኛል። እሱን የጠራሽ ሌሎቹ አያውቁም፣ እሱ ብቻ ነው የሚያውቀው። ዲያቆን ስለሆነ ለንስሐ አባቱ ነገረ፣ እዛ ሰርጉን ለሚያስተናብር ሰው ነገረ፣ በእንግድነት ተቀበሏት አለ። በእርግጠኝነት የምነግርሽ ግን በእርግጠኝነት የምነግርሽ እችን እህት እኔ እያስተማርኳት ነውና ምንም እንዳታስደንግጧት ቀስ ብላችሁ የያዟት ብሎ የሚል እንደሆነ እኔ የአምላክ መንፈስ ያለብኝ የኢየሱስ መንፈስ ያለብኝ የክርስቶስ ኢየሱስ አገልጋይ ነኝ። ድምፅን ሁሉ የምሰማ ማለት ነው። ከበስተጀርባ እንዲህ አይነት ሴራ አለች። ምክንያቱስ ብለሽ ብትይ ከአንቺ በፊት የሄዱ የእኛ የወንጌላና ማኞ ዘማሪዎች ቢኖሩ ኖሮ አይ ዘማሪን በሰርግ ጠርቶ ቤተክርስቲያን ውስጥ አስገብቶ ማቋሚያ ማስያዝ በዘማሪ በእህታችን በምንወዳት በሶፊያ ሽባባው አልጀመረምና ለመስፍሬም ለነ ኤፍሬምም ለነ አውታሩም ለነ ዳጊሻም ለነ ሊሊም ለነ አዜብም ተደርጎላቸዋል። ለእሷ ብቻ መደረጉን እሷ ላይ አይናችሁን አታጉረጠርጡም ብለው ቢሉን ተገቢ ነበር። ስማቸውን የጠራዋቸው አንቺም መዝሙር ከዘመርሽ በኋላ ከአንቺም ዘመን የዘመሩ ከአንቺም በፊት የዘመሩ አንዳቸውም የእኛ የወንጌል አማኞችን በእንዲህ አይነት ነገር ጠርተው ቤተክርስቲያን አላስገቡም። ቤተክርስቲያን አንድ ጴንጤ ቤተክርስቲያን ውስጥ መግባር ማለት ቤተክርስቲያኒቱ ረከሰ ማለት ነው። ታቦቱ ሁሉ ይቆጣል ነው የሚሉት። ያደግንበት ቤት በምንኛ ነገር ታዲያ አስገቧት ሶፊያን ተብሎ ቢባል፣ እርግጠኛ ሆኜ የምነግርሽ መንፈሳዊያን ሰዎች ነን፣ እንመረምራለን። ዘማርያም ዘለቀ
ለንስ አባቱ አንቺን ኮልሽ እንደው እምትመክሪኝ ነገር ካለ ብሎ አለሽ ለምዶ ታቃለሽ ካንቺ ምክር ፈልጎ ሳይሆን አንቺ ምክርን እምትመክል ኮኔ እንደዚህ ታርገውናም ብለሽካች እሱ ደሞ ነገ ቁጭ ያደርግና ይኸውልሽ እዚህ ጋር እመቤታችን ታማልዳለች አማለድ ብሎ የሚያውቃል ልንገርሽ ቃለ እግዚአብሔርን ያካፍልሻል ኦኬ አንቺ ምክር ስትሰጪው እሱ ቃለ እግዚአብሔርን ያስተምርሻል ማለት ነው አጣሞ አምታቶም አጭበርብሮም ዘማርያም ዘለቀ እግዚአብሔርን ቃል ይነግርሻል ምንም አትጠራጠሪ ይነግርሻል አንቺ ምክር ስለግሹ እሱ ያንቺ ምክር ብቻ ተቀባይ ሆኖ ካንድ ጴንጤ ዘማሪ ምክር ተቀባይ ሆኖ የኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ከጴንጤ ዘማሪ ምክር ተቀብሎ አያቅ እንኳን ምክራችን አይደለም ኢየሱስ ጌታ ነው ብሎ ሶፊ ቆይ ሰጥሻለሁ እንኳን ምክራችን አይደለም ኢየሱስ ጌታ ነው ብሎ የሚለውን የሐዋርያቱን ትምህርት ወርቅ የሆነውን ወንጌል ስንሰብክ እንኳን ተቀብለው አያውቁ እንትን አለባት ማነው እንትን አለበት ከዚህ ጀርባ ዘማርያም ዘለቀ ሶፊያ ሸባባው የምትባለዋን እህት አግኝቻታለሁ በውስጥ እያስተማርኳት ነውና ትግባ ብሎ ንስሐ አባቱን ወይ ስብከተ ወንጌሉን ኃላፊ ይዛ በውቶ የነበሩትን ነግሮ በዛ ነው ያስገቡሽ እህትዬ ቤቱን የቤቱን ስርዓት የኦርቶዶክስን የቤቱን የቤተክርስቲያኑን ስርዓት ከኔ ይልቅ አንቺ አታውቂውም አዎ የኦርቶዶክስነት ቤተሰብ የተከበረ ቤተሰብ ውስጥ ያደግሽ ቤተሰብ ልጅ ነሽ ግን ከኔ ይልቅ አታውቂውም ጠይቂ አንድ የጴንጤ ዘማሪ ቄደር ሳይጠመቅ እንዴት ቦሌ መድኃኔዓለም ካቴድራል ገብቶ መቋሚያ ተሰጥቶት ዘማሪ ዘማርያም ዘለቀ ብቻ እያውቀሽ ሌሎቹ እየገላመጡሽ እንዴት ገባሽ ብለህ ብትይ ባንቺ ተንተርሶ ሊሰራው ያሰበው ንግድ አለ በለቱ ሌሎች ፕሮቴስታንት አማኞች ተገኝተው የተጋበዙ ውስጥ ገብተው እንደኔ ፎቶ ተነስተው ፖስት ያደረጉ አሉ እኔም በጌታ ነኝ መተው ቅፍ አድርገው ስማውኝ በጌታ ነኝ አሉ ለምሳሌ ከኛ ታዋቂ ዘማሪዎች እንዳንቺ ታዋቂ ዘማሪ ወይባስ ታዋቂ አይደለም ምእመኖች በቃ ሌላው ምእመን በምን አረጋገጥ ሳይሆን ያን ሰውዬ የት ቤተ ክርስቲያን ብለሽ ብትዩ ምናልባት ለእንትን ነገር ሊልሽ ይችላል እኔ ሙሉ ወንጌል ወንድምነት ግን እኔ ሶፊ በአንቺ ፖለቲ አሁን እዛ ጋር ቪዲዮም ስለነበረ ላይቭ ተገብቶ ኦርቶዶክስ ሶፊ ተመልሳለች ወደ ኦርቶዶክስ የሚለውን ነገር ስሰማ ነው ወጥቼ እኔ ለሰርግ ነው የሄድኩት ብዬ ጻፍኩት አንዱ ያዘንኩት እዛ ላይ ለምን እንደዛ ልጁ ፈጠነ ብዬ በደስታ ቢሆንም መደሰቱ ትክክል ነው ማን ነው ግን ሶፊዬ ወደ ኦርቶዶክስ ተመልሳለች ብሎ ያለሽ የወንጌል አማኝ ነው የኦርቶዶክስ አማኝ ነው እንደዚህ ብሎ የጻፈው ኦርቶዶክስ ነው እሱማ ግን ይኸውልህ አየሽው ሶፊ እኛ ምን እንደምንለው እኮ ልነግርህ ነው አሁን እኔ ለሰርግ አይደል የሄድኩት ለሰርግ ስለሄድኩኝ እንደዛ ማለቱ ደስ አላለኝም ነበረ ልጁ መደሰቱ ትክክል ነው እኮ እሱ አሁን በቃ ትክክለኛ ሃይማኖት ነው ብሎ አምኖበት አይደለ እዛ ጋር እየተከታተለ ያለው እሷ መጣች ብሎ መደሰቱ ትክክል ነው ወደኛ መጣች ብሎ ግን የኔን ፈቃድ ሳይጠይቅ ግን ላይቭ አስገባኝ እዛው ጋር አጠገብ የሆነ እንደዚህ አድርጎ ሰልፊ አድርጎ ፈቃዴን ሳይጠይቅ ላይቭ አስገባኝና አጥፋው አልኩት እባክህን አጥፋው ይሄ እኮ ጥሩ አይደለም በጣም ውዝግብ እኔ በትንሽ ነገር ነው ውዝግብ የሚነሳብኝና እባክህ አጥፋው እኔ ለሰርግ ነው የመጣው ስለው አላጠፋውም ብዙ ነገር ሲናገር ዝም ብዬ ፎቶ አንሶኝ ብዬ ስልኬን ሰጣሁ ምክንያቱም ያንን ራሴ ኤክስፕሌን ካላደረግኩኝ በቃ ላይቭ ገብቷል ኦልሬዲ ሊጮ ሆነው ብዙ አይነት ነገር ሊሰራ ነው ከዛ ወዲያውኑ ቤት እንደገባው ፎቶ ኢምፖስት አድርጌ ለዲያቆን ዘማርያም ሰርግ ተጠርቼ ሄጃለሁ እንኳን ደስ አለ ወንድማችን ዲያቆን ዘማርያም ብዬ ጻፍኩኝ ያ ነገር ሳይነሳ መቅደሜ ነው እኔ እንጂ ፖስት የማድረግ እቅድም አልነበረኝም ሲጀመር ለምን ሰርግ ነው የሄድኩት ለምንድን ነው ፖስት ማድረገው እዛ ሄጃለሁ እዚህ ገብቻለሁ ወጥቻለሁ ምን አስባ ነኝ ለሰርግ ነው የሄድኩት በቃ እንኳን ደስ አላችሁ ብዬ መመለስ ነበር የፈለግኩት ፖስት ሳረገው ግን ያው መነጋገሪያ ሆነ መሆን ፈልጋ ምናምን ቅብርጥሴ ሰው ሁሉ ይቸኩላል በዚህ ዘመን ያው ሁሉ ሰው ባለሚዲያ ስለሆነ ሁሉ ሰው የጋዜጠኛ ነው ማን ዲግሪው እንደሰጠው ባይታወቅም እየወጣ ማብራሪያ ነገለጻ ይሰጣል ሁሉ ሰው ስለማያውቀው ነገር ማለት ነው አችን ላይ ብዙ ነገር እያበላሸ ያለው አሁን ያንን ሰርግ ለሰርግ ነው ካልኩ በቃ ለሰርግ ነው ብሎ ነው ማውራት ያለበት ወይ ሶፊዬ ፕሮቴስታንት ፕሮቴስታንቱ ጭምር ነው እያጠፋ ያለ ብለሽ ከፕሮቴስታንቷ አንዷ አንቺ ነሽ አንቺም ነሽ እያጠፋሽ ያለሽው ሞድ ሸቴ ሶፊ አንቺም ነሽ እያጠፋሽ ያለሽው ምክንያቱም በይኝ አሁን ለምሳሌ ሚዲያ ላይ እኔ ከዚህ በፊት በውስጥም ጠይቄሻለሁ ሚዲያ ላይ አንቺ አሁን የወንጌል አማኝ ዘማሪ ነሽ ምርት ነሽ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ ናት ታዋቂ ዘማሪ ናት ምርት ነሽ ቲክቶክ ላይ ወጣ ኑስቲ የፕሮቴስታንት ፓስተሮች
سلا بروتستانت هاي ما نو تاريخ أمت أتنا سرنا مسرطون نجاروين بلا لايف لايف تاتايك مانشي نو سلا أرثوذكس هاي نجاروين بلاشين ده تراشة جون نسوم مالتو أنتو راسش نش أساتن دي لكوس يا دركشوة تي سوفي سلا مودش ليلاو كبجر بايا ماشان إني كم بجر بايا ماشم بفلا في تمنا قرش على ما تشي آهون مودش على لو بجيتا تي نشي تودش إخزيابي ركبرت أجان لاش لاس كم طال بكريستوس يسوع ونجلاي يا لشنا قام سلا أرثوذكس هاي مانوت ما هو كم قام بتفلجي على كوسوفي يباست ما هو كم قام بتفلجي عندنا مس أفعل نا بروفيسور جيتا تشايلي نا بروفيسور مسنول لماريام يسافوت بنا ديك استيفانوس بنا باس استيفانوس لاي جمرو ينبرو كاثرات يموتو كفل زمن جمرو ينبرو النجر بيت كسياني توست كزام بنا فريم ناتوس بنا ابونا سلامة يالون بمولو تاريك تتصفوان براسا چو بيتو بيورتور صاحب سيان لجوش بتاهد سوايا نمچمنر كيتو بيورتور صاحب سيان بوتو ممهران ماري جيتوش لكاونت منقصاد تتصفوان السلام ببي قالوا نمو بيوت يالو توالو نسون تأييكي بيجي الكوش بوست مسمر متشي مالتو انجي بانشي لك عندي ايتو بيورتور صاحب سيان زماري مرتنش وطا نوستي تسبسبو نا پاستر داويت نونجي زمبرو مچو حدلب پاستر نوك سنگالي نا سلاون جلاوين عمانيوش نا نگرون تاريكاتشو نگرون بلاو يالتش يدلتشم بلا بتلس اوگزو ياسو طواتال كچرچ مرتنشن مرتنشن او تطو ياسو طواتال عانچنگن اوگزو ما سو طات زياد چالم اندعين اثم نگر هيدم يستطى مرتكال تغني بشوه سنگر الناس ايهي نگر صوفية تهكلا دلن بيار كوت عانچو راسش نش عند پروتستان تفاتونش ناچو بلفتي او انيم عانچم يونجل عمانيوش نه በጣም ብዙ ጥፋት አጠፋለሁ ያጠፋውም አለው ጥፋቴን ግን ያረምኩንም እንደው እና ትክክለ ያር ሆነው አንዳንድ የማይጠይቅ ጥያቄን ከደን ከማይመለከተው ሰው ምን ጠይቀዋል አንዳንድ ደግሞ ከሚመለከተው በቀጥታ ተብሎ ይባል ለምሳሌ ወንጌላ ማኞችን ይዛሽ ጥያቄውን ብታቀርቢ እሰየው ጥሩ እኔ አንድ ሰው ስሙን አልጠራም ለዩቲዩብ ግብአት እንዳያረጋው በቅርብ አለ አንቺ ያኔ ወደ ቲክቶክ ላይቭ ላይ ወጥተሽ እኛ በነበርንበት ሰዓት ላይ ሁሉ ያ ባዘጋጀሹ መራ ግብርና ኦርቶዶክሳን ሁሉ በተሰበሰቡበት በዛው ሳምንት ነው በቅርብ እዩ አንድ ነብይ ነኝ ብሎ ያለ ወደ ጌታ ማን ወደ ኦርቶዶክስ ይመለሳል አለ ያ የተመለሰው ሰው ነብይ ሳይሆን ያ አውሊያ መንፈስ ላው ላይ የሚጨፍርበት ሰው መሆኑ ሶፊ አቀርቦ ታየ ሶፊ ሞላሊ ማለት ነው እሱ ነበር ይጣበቀ የነበረው ነብይ እና አንዲት ታዋቂ ዘማሪም ተጣበቀለች አለ سبع التكسم صوفيا نتش بلو العالم قل انتي انا بارك شبت جزيلا سوشال ميديا لها وطن درزاتشو لازم نبوري مداني على فتاجي زماري صوفيا ودو أرتوروس تمال سالس بلو يتنا قربش بينتي اللم كتتا ازا أرتوروس عانو ان زماري امي سروت اركاش بولتكا اللي سرقت الراش ساتت امكي كاتيدرال مداني على ميتكسيان اندت قبينا مقوامي اندساتشي ياس درقو ዘማርያም ዘለቀነው እዚህ ጋር እንኳን አትነቂም ሶፊዬ መከሪኝ ብሎ ሚለው አንድ ኦርቶዶክስ ዘማሪ ካንደ ጴንጤ ዘማሪ ማለት ያንዲ ኦርቶዶክስ ዲያቆን ከጴንጤ ዘማሪ መናፍቅ ከተባለች ትምርታቸው ክደት ነው የነሱ ኢየሱስ ሰይጣን ነው ልዩ ኢየሱስ ነው ያለ አይደል እንዴ እሚደነፋው እዚህ ሶሻል ሚዲያ ላይ ዘማርያም ዘለቀ የጴንጤዎች ኢየሱስ ቆይ ቆይ አሁን የናንተ ስጋ ለሰጥሽ ነው ነገር አስተምሮ ለሰጥሽ ነው ሶፊ ለሰጥሽ ነው አንቺ ጋር መጥቶ ያንቺን ኢየሱስን አያደንቅም ያንቺ ኢየሱስ ማለት የሬ ኢየሱስ ነው እኔ እናንቺ ተቀበልነው ጌታ የአብ ልጅ የዳዊት ልጅ ከቅድስት ድንግል ማርያም የተወለደው የዓለም መድኃኒት ነው እዚህ ሶሻል ሚዲያ ላይ ከሌሎች ጓደኞቹ ጋር ሆኖ የነሱ ኢየሱስ ባዕድ ኢየሱስ ነው እኮ ያለ ብሎ የሚለው ሰውዬ እህቴን ሰርግ ጠርቶ ካቴድራል ሳትጠመቂ ካስገባሽ በኋላ ካንቺ በፊት የገባ ጴንጤ የለም ሰርግ ተጠራቆ በጣም ብዙ ጴንጤዎች አገልግሎት አሉ ኦርቶዶክሳን ሰርግ ላይ ተገኙ ግን አንዳቸውን በዚህ ነው አንቺ ዳንቺ ባከበሩበትና ላንቺ ቀጤማ ሊጎዘጉዝ በፈለገበት ዘማርያም እንደዚህ አላደረገም እነ ፓስተር ዳዊት ሌሎችም ሁሉም አብዞኞቹ ፓስተሮች አገልግሎት ኦርቶዶክስ ቤተሰብ አላቸው ሰርግ አይደለም ለቅሶን መከራውን ማዘኑን አብረን ነው እየተካፈልን ያለ ነው በዚህ ነው ያልክ ግን የሄደበት የለም አንድ ሁለተኛ ካንቺ ምክር ሊፈልግ የፈለገው አንቺ ምክር ስትመክሪው እኔም ደግሞ ከእግዚአብሔር ቃል ለምን አላካፍልሽም ብሎ ጠጋስ ይዞ እየነገረሽ ነው ማለት ነው መርዙን የከፋት ትምርቱን በኢየሱስ ክርስቶስ በማመን ላይ የሚገኘው ነገር እያስወጣን በለባ ይሄንን ተናገራቸው ነገሮች አላፊነት ብትወስድ ለምን ሚዲያ ላይ ስላልን አሁን ሰው እየሰማ ስለሆነ ለምን ነገረው ስለማርያም ዘለቀ ስለሚባለው
አይስ ለሱ ሳይሆን ለኔ ስለኔ የምትናገረውን ነገር ለምን መሰለህ ፕሮቴስታንቱ አንተን በጣም ነው የሚወድህና የሚያምንህ የሚያከብርህ የምትናገረውን ነገር በሙሉ በጣም ነው የሚያምንህ ሰውና ሁሉም እውነት መስሎ ስለሚሰሁን ስለኔ የተናገርከውን ነገር በሙሉ እውነት ይመስላቸዋል። አሁን ይሄ የተናገርከው ኖ ኖ እውነት አይደለም። እንዲህ አይነት አካሄድ ሊያጠምድሽ ነው ነው እያልኩሽ ያለሁት እንጂ ሶፊዬ፣ ሊያጠምድሽ ነው ነው እንዴት አይገባሽም? ሊያጠምድሽ ነው ነው እንጂ አንቺ እንደዚህ አድርግሻል አላልኩኝም። ግን አሁን ጥጋስ ይዞ እያስተማረች ነው ያልከው ትክክል አይደለም። ምንም ያስተማረኝ ነገር የለም። ለምን መሰለህ እግዚአብሔርን አትነጋገሩም? ሶፊ ቃል እግዚአብሔርን አትነጋገሩ? ለምሳሌ ምክር ምከሪም ብሎ ሲልሽ ከአንቺ ምክር ከተቀበለ እሱ ደግሞ የቃሉ አገልጋይ በኦርቶዶክስ አርቢሳያን የምናወራውን ልንገርህ፣ እኔ እውነቱን ልንገርህ፣ በቃ ምንም የተደባበቀ ነገር የለም። ብዙ ጊዜ የምናወራውን ልንገርህ። መከባበር ለምንድን ነው በኦርቶዶክስ እና በፕሮቴስታንት መካከል የሌለው? እንዴት ነው የሚመጣ ነው ርዕሳችን ሁልጊዜ በተገናኘን ቁጥር ማለት እንዴት ይመጣል አለ ሲ ንገር እሱ ያለው እንዴት ይመጣል? ለእኛ ያቀረብሽውን ጥያቄ እሱ በውስጥ ይቀሸዋል። እንዴት ይመጣል? መናገር ማንቋሸሽ መቆም አለበት ነው በቃ የእሱ ጥያቄ። መከባበር አለብን ስናወራ እና ደግሞ እኔ አነሳለታለሁ እኮ ለምንድን ነው መናፍቅ ማለት አሁን ለምሳሌ ፕሮቴስታንቱን መናፍቃን እያሉ ማውራት፣ ሌላ ኢየሱስ ነው ምናምን የሚሉት ፖይንቶች አነሳለታለሁ በሙሉ። እነዚህ ነገሮች ያስቆጣሉ። እነዚህ ነገሮች መከባበር የሚደረምሱ ነገሮች ናቸው። እኔ እኮ ዘማርያምን አከብራለሁ ስል እኮ ስህተት ያልሆነውን ስህተት የሆነውን ነገር አለባብሽ የለት አይ ልክ ነህ፣ በሁሉም ልክ ነህ፣ አንተ ፐርፌክት ነህ እለዋለሁ ማለት አይደለም። እኔ ማደንቀው እሱን ለምን እንደሆነ ታውቃለህ? ሁልጊዜ መድረክ ምንድን ነው ሚዲያ ላይ ልሳሳት እችላለሁ ሰው ነኝ ይላል። በጣም ማደንቅለት ነገር አትሊስት ሊሳሳት እንደሚችል ያውቃል። ደግሞም ይሳሳታል፣ ተሳስቷልም እና ብዙ ጊዜም ነግሬዋለሁ ይሄ ነገር ስህተት ነው እንደዚህ ማለት ይሄ ነገር ትክክል አይደለም ስለው ኦኬ እሱን እናስተካክላለን ምናምን ሌላ ስምት ነገር ይነግራለሁ ይለኛል። እና አሁን ሰው ቢያንስ ልሳሳት እችላለሁ ካለ እኮ ይፈራል ማለት ነው። ሰው ነኝ ላጠፋ እችላለሁ እያለ አንዴ ደግሞ ምን አለ እንደውም ማይል አገልጋይ አሁን ከኛ ከወንጌል አናማንጆች እንዴት የዘማርያም ዘለቀን ለማድነቅ ከመሄድሽ በፊት ሶፊዬ፣ በጌታ ወንድሞችሽ እና እህቶችሽ የሆኑ ፓስተሮችም የሆኑ አገልጋዮች ነቢያቱ ልንሳሳት እንችላለን ብለው የሚሉት በወንጌል ያመኑትን ያንቺ ወንድሞችሽን ከአንዱ መንፈስ የጠጣችሁትን አንዱን ጌታ የተቀበላችሁትን አንዱን ወንጌል የተማራችሁትን የትኛውን አድንቀሽ ታውቂያለሽ? ምንድነው ማድነቅ ችኮላ? እህቴ ልሳሳት እችላለሁ ብሎ ቢል በዘማርያም ዘለቀ ነው ይሄ ቋንቋ መነገር የተጀመረው? ኤርሚ አንድ ነገር ልንገር። አሁን ለምሳሌ ነው ዘማርያም ዘለቀ ማደንቅለት ነገር እንዳለ በጣም ደግሞ ማዝነው ነገርም አለ። እሱን ልንገር ከፈለግ ማዝነው ሚዲያ ላይ ስለ ወንጌል አሁን እሱ እንግዲህ ወንጌል አገልጋይ ነው ተብሏል፣ ዲያቆን ነው ተብሏል፣ የቤተክርስቲያን አገልጋይ ነው አይደል? በጣም ነው ህዝብ የሚከተለው፣ በጣም ነው ህዝብ የሚሰማው የሚያምነው። የኦርቶዶክሱ ህዝብ እንደ በግረኛውን እንደሚከተል ነው ተከትለውት የሚሄዱት እና ኧረ ውሸት ነው ውሸት ነው በጣም ይሰሙታል። ይቅርታ አድርግልኝ ሶፊ፣ ይሄ ማካበድ ይባላል። ምሕረተ አብን የሚሰማው ምሕረተ አብ የሚሰማውን ያህል ዘማርያም ወይ ሶፊ ስሚ አስጨርሰኝ እሱን ይኸውልሽ፣ እህቴ ህዝብ የሚከተለው ብለሽ የምትዩ ፌስቡክ ላይ ማነው ዩቲዩብ ላይ ማነው ፌስቡክ ላይ ሲገባ ቲክቶክ ላይ ሲገባ እኛን የሚያየን ህዝብ ቁጥር ነው እሱን የሚያዩ። ከዛ ይልቅ በህዝብ ቁጥር ብለሽ ካልሽ ዘበነ በብዙ ሚሊዮን ይሰማል፣ ምሕረተ አብ በብዙ ሚሊዮን ይሰማል። የኦርቶዶክስ አገልጋዮች ናቸው እነሱ። እንኳን እንደዚህ አልተሞገሰላቸውም እንዴ እኔን እያደናነቅሽ ተናገሪ ብሎ የላከሽ የሚያስል አንቺ እንደዚህ አይነት ነገር አትናገሪ። አንድ ተራ ዲያቆን ነው በኦርቶዶክስ ቤተክርስቲያን ውስጥ ስንት ሊቃውንት አሉ? ሶፊ ስንት ሊቃውንት አሉ? እና አባ ገብረ ኪዳን ስንት አሉ? ብዙ እንደ ዲያቆን ያረጋ ስንት አገልጋዮች አሉ? አሉ ቆይ አንዴ ወንድምነት እኔ አሁን እኔ ዘማርያም ኢሹ መሆን አለበት ብዬ አላምንም። እንደ ወንድም ሶፊዬ ነገርንሽ። እኔ ግን ከዚህ በላይ ስለሱ ማውራት ያለብን አይመስለኝም። ሶፊዬ ከሱ ይልቅ ከሱ ሶፊዬ እሺ ትጨርሻለሽ። ከሱ ይልቅ አሁን እውነቱን ተናግሬ ልጨርስ ልዝጋ ማለት ትክክለኛው ነገር ለመሰል አሁን እንደ ጠበቃ ብቻ አድርጋችሁ እንዲዘጉት ነው በራሳችሁ ጊዜ ማለት ነው። እኔ አሁን ትምህርቱን ከትምህርት አሁን ለምሳሌ ፕሮቴስታንት ምናፍቃን የሚለውን ነገር ኮምፕሊትሊ እቃወማለሁ። ያንን ነገር ትክክል አይደለም። በቃ ማለት እቃወማለሁ ብቻ ሳይሆን እኔንም እየሰደበኝ ነው። መናፍቅ ሲል እኔም ፕሮቴስታንት ውስጥ አይደለሁ፣ ስለ እኔም ነው እየተናገረ ያለው። በዛ አዝናለሁ። ይሄ ነገር ትክክል አይደለም እላለሁ።
እንዴት ኢየሱስ ክርስቶስን የሚያምን መጽሐፍ ቅዱስ የሚያምን በአብ ወልድ በመንፈስ ቅዱስ የሚያምን እንዴት መናፍቅ ተብሎ የኢየሱስ ክርስቶስ ተከታይ እንዴት ዲፋይን ይደረጋል በሚለው ትልቅ እንትን ነው። ይሄ መጽሐፍ ቅዱሳዊም አይደለም፣ ትክክል አይደለም። ወደ ጥላቻ፣ ወደ ግብግብ፣ ወደ ጠብ የሚያመራ ቃላቶች ናቸው መታረም ያለባቸው። እንደዚህ ሚዲያ ላይ የሚጠቀሟቸው ማለት ነው መናፍቃን። በጣም የማንቋሸሽ ንግግሮች በቃ ማለት ቤተ እምነቱ በጣም በቃ የሆነ እንደው ማይረባ አይነት የማይጠቅሙ ሰዎች ስብስብ ያሉበት አይነት ተደርጎ የሚነገር በማንም ሰው ቢነገር ይሄንን እቃወማለሁ። ምክንያቱም ትክክል አይደለም፣ እውነተኛም አይደለም። አንድ እሱ ነው። ሁለተኛ እኔ ሁልጊዜ በቃ ማለት አሁን ዲያቆን ዘማርያም የወንጌል አገልጋይ ከሆነ አይደለም ቤተክርስቲያን የሾመችው እስከሆነ ድረስ ኢየሱስ ክርስቶስን ፎከስ ያደረገ ትምህርት ማስተማር አለበት ብዬ ነው ማምነው። ኦርቶዶክስም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን ወንጌል ነው ማገለግል የሚል ሰው ኢየሱስ ክርስቶስን ማግኒፋይ፣ ኢየሱስ ክርስቶስን ግሎሪፋይ የሚያደርግ ምክንያቱም ኢየሱስ ክርስቶስ ነው በቃ መንገዱ፣ ህይወቱ፣ አዳኙ እንደሆነ ተስማምተናል እኮ ሁላችንም እሱ ነው ብለናል። ስለዚህ አሁን እሱን እስከሆነ የሰው ልጆች አዳኝ ትኩረት፣ ስብከት፣ ዝማሬ፣ ርዕስ ሊሆን የሚገባው እሱ ነው። እሱን ማድመቅ ነው ያለበት። ማንኛውም ወንጌል አገልጋይ ነኝ የሚል ሰው፣ ወንጌልን እሰብካለሁ የሚል ሰው ይህ ኃላፊነት አለበት፣ ይህ አደር አለበት። ይህን ባያደርግ ወየውለት፣ ወየውለት። ወላ ፕሮቴስታንት በል። ይሄ ለፕሮቴስታንትም ጭምር ነው የምናገረው ማለት ለኦርቶዶክስም ለካቶሊክም ለፕሮቴስታንትም የክርስቲያን አማኞች ነን መጽሐፍ ቅዱስን እናምናለን ለሚሉት ሁሉ ወየውልን። ሁላችንም ኢየሱስን ማዕከል ያላደረገ ነገር የምንናገር ሰዎች ሌላን ርዕስ ሁልጊዜ በሰዎች ላይ እያነሳን ሌላ ነገር መነጋገሪያ እያደረግን ምን ሸፍን ወንጌልን በተለያየ ርዕስ ከበር እያደረግን በጭቅጭቅ በክርክር ባላስፈላጊ ንትርክ ተረት ተረት በሚመስል የአሮጊት ወሬ ሐሜት እና የሆነ በሚመስል ዝም ብሎ ሌላውን ማንቋሸሽ፣ ስለ ወንድምን መውጋት፣ እኔ በልጣለሁ እኔ ይሻላለሁ በሚል በትዕቢት አይነት አስተሳሰብ ለራስ ታይታ በሚሆን ለራስ ክብር በሚሆን ለራስ ጥቅም ለራስ ረብ በሚሆን ነፍሳትን ወደ ሲኦል ወደ ገደል የሚከት ነገር ማድረግ፣ በተለይ ደግሞ ይሄንን የሙሴን ስፍራ የያዙ የሙሴን ወንበር የያዙ አገልጋዮች ተብለው ስም የተሰጣቸው የእግዚአብሔርን ወንጌል አደራ ተቀብለናል ብለው ግን ደግሞ የወንጌልን ስራ የማይፈጽሙ ወንጌል ኢትስ አባውት ክራይስት፣ ወንጌል ስለ ኢየሱስ ክርስቶስ ነው፣ ወንጌል ስለ መድኃኔዓለም ነው፣ ስለ ኢየሱስ ስለ አንድያ ልጁ ነው፣ በቃ ሌላ ነገር የለም። ግን ብዙ ነገር አስታከን በጣም ብዙ ርዕስ ብዙ ጭቅጭቅና ብዙ ርዕስ እያስመሰል ነው ወንጌልን ትብትብትብትብ አድርገ ነው ሰው ግራ ገብቶት ምኑን ከሚይዘው እንደሚጨብጠው ግራ የምናጋባ ሰዎች ወየውልን። ማንም ስላደነቀን ልክ አንሆንም። ማንም ስላንቋሸሸን ስህተት አንሆንም። በሰዎች ራይት እና ኤክስ ቲክቲክ ተደርጎ ተመርጦ በምርጫ በብልጫ በድምፅ ብልጫ የሚጸደቅ እውነት የለም። እውነት ወንጌል ነው። ወንጌል ደግሞ ርዕስ ሊሆን ይገባል፣ የሁላችንም ርዕስ እና ይህንን አሁን መዝጋት የምፈልገው ይህንን ዲስከሽን በዚህ ነው። በቃ ሁላችንም ትኩረታችን ሞቲቫችን ክርስቶስን ማሳየት፣ መግለጥ፣ መስበክ ይሁን። መስበክ ብቻ አይደለም ወንጌል፣ ይሄ ለወንጌል ግብግብ መፍጠር ኢየሱስ ነኝ እያሉ በሚዲያ ላይ መደነቋቆርና መደባደብ ብቻም አይደለም። ወንጌል ህይወት ነው፣ የሚኖር ነው። ወክ ማድረግ አለበት በእኛ እግር አውጥቶ ሚራሶፊ አሁን የምትሆን እኛ ሳናለምጠው የምንውጠው ከእህታችን ከአንቺ ከምንወድሽ የወጣ ምክር ነው። ግን አሁን አንቺ ይህን የምትሆን ሶፊ አንቺ አድርገሽው ታውቂያለሽ ወይ? የሚዲያ ሰው ነሽ፣ የሚዲያ ሰው ነሽ። ተጽፊያለሽ፣ የኔታ ዩቲዩብ ላይ ቀርበሽ ታውቂያለሽ፣ የተለያዩ ዩቲዩቦች ላይ ቀርበሽ ታውቂያለሽ፣ በራስሽም ቲክቶክ መተሻል፣ ኦርቶዶክሳን ፔጅም ላይ ትሄጃለሽ። አንቺ ይህንን ወንጌል ተሰብኪዋለሽ ወይ? የእሱን በጎነት ትናገሪያለሽ? ምክንያቱም በምትቀርቢባቸው ፔጆች የምትናገሪያቸውን ነገር እኛም የወንጌላን አማኞችም ሌሎችም ሁሉ እየሰማን ነው። አንዳንዱ ይታዘብሻል። ቆይ ሶፊ፣ አንዳንዱ ይታዘብሻል። ትዝብቱን ይዞ በውስጡ እየተጉለመለመ ይኖራል። ወይ ሚናው አለይታ አልሄደች ወይ እኛ ጋር ጸንታ ቆል አልቆም ይችላል። እንደኔ አይነቱ ደግሞ ባለጌ ስለሆንኩ ሳይሆን ስለምወድሽ ጌታ መድኃኔዓለም እንዲያርጎ ስለፈጠረኝ መጥቼ በውስጥ መስመር ይሄኛው መንገድሽ ትክክል አይደለም ሶፊዬ፣ አንቺ ብቻ አይደለም ሌሎቹንም ጭምር ማለት ነው። እነሱም እንደዚሁ ነው ብለው የሚሉኝ ይሄኛው መንገድ ትክክል አይደለም ኤርሚያስ
ታብሎስ አንደባበቅ ወነቱ መነጋገር አለብን ልክ ነው አሁን የምትሁን ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ቤተሽን ከፍተሽ ጌታ የሰጠሽን ተሰሚነት ያን ለዛ ያለው ዝማሪ ለዛ ባለው ድምጽ ዝማሪሽን አቅርበሽ ሰብከተ ወንጌል እንዲሰበክ ቤተሽን ከፍተሽ ቲክቶክን ከፍተሽ ወይ ሚዲያን ተጠቅመሽ ያደረክሽበት ካናል ወይ ቢየስል ለመክሰስ ሳይሆን ሶፊዬ ይሄንን አላደርክሽም አገልጋይ እንደመሆንሽ መጣን እንናገርሽ አገልጋይ እንደመሆን አላሉ ግን ኤርሚ እንደዚህ በማለቱ በጣም ነው ማዝነብለ እኔ ወነቱን እንደምናገርሽ ምናንተ እንዲ አሁን እንትን ስትልቁ ስትቆጡ ድንገት ስሜታዊ ሆናችሁ ምትናገሩት እንያዩ በጣም ብዙ ጊዜ ፕሮቴስታንቶች ሰድበውኛል ልንገር ስደት በሚያስፈኝ ማለት ነው ተናግራ አርቅም እንደ ቃሉን እናገረው ወንጌል ስበኳልሽ አንቺ እንደ አገልጋይ የሱን በጎነት ልትናገሩ አሰራፍናልኩ ወይ አንዴ ልጨርሰልኩ አንደኛ በቲክቶክ ላይ በቅርብ ጊዜ ነው የምስራች የሚል መዝሙር ለቅቄ በሚሊዮን የታየ አለ ግባና እየው እኔ ወጥቼ ግብግብ አልችልም በተፈጥሮዬ እየሱ ጌታ ነው በል እንደዚህ ነው በል ምናም ወጥቼ በቲክቶክ ጊፍት ያደለም አልተሰጠኝም እሱ በመዝሙር ነው መናገረው እኔ ያ መዝሙር ደግሞ ሚሊዮኖች ናቸው የሚያዩት አንዴ መዳን በኢየሱስ ነው የምስራች ብዬ ዘመርኩ አይደለ በየቀኑ ወጥቼ መከራከር ጊፍት ያደለም ለኔ አልተሰጠኝም ሁለተኛ በተክለ ማን ነው ተክለ ኦይ ስሙን ስጃኩል ጠፋብኝ እሺ የሆነ ሚዲያ ላይ በአማን ነው የኔታ የኔታ አይደለም ሌላ እግረኛው ሚዲያ ላይ አዎ እግረኛው ሚዲያ እግረኛው ላይ ተክለሃይማኖት ተናግሬ ወንጌልን በሪስፔክት በጥበብ የገባኝን እውነት ገልጬ ነው ወረድኩት እንደውም ጆንሰን እጅጉ ይመስለኛል በዚህ ልክ ብሎ አጋኖታል ብዬ ነው ማምነው እሱ በዚህ ልክ እስከዛሬ ወንጌል አልተሰበከም ብዬ በእኔ መረዳት እረዳለሁ በዚህ ልክ አልተሰበከም ብሎ ጽፏል እንደውምና አጋነነው ብዬ ምክንያቱም በዚህ ልክ ስንት ወንጌላውያን ስንት ነገር የሰሩ ሰዎች ባሉበት በዚህ ልክ እንዴት ብሎ ጻፈ ስለኔ ብዬ ደንግጫለሁ ሳይው ማለት ነው እንግዲህ እሱ የራሱ ይታ ፖዚቲቭሊ ያለማየት የኔን ነገር በቅንነት ያለማየት ነገር አለ ፕሮቴስታንቱ ጋር ምንም ነገር ባድርግ ወንጌል ሰብ እንደውም አሁን በጣም ኔጌቲቭ ከመሆናቸው የተነሳ ማለት ነው ብዙዎች እህቶችና ወንድሞች ገና ለገና ምን ልትል ነው ሚል ገና በጥንቃቄ በቃ በጥርጣሬ ስለሚያዩ መዝሙሮችን ሁሉ ዳውት ማድረግ ጀምረዋል በመዝሙሮች ሁሉ መስደብ እንዴት ነው ፕሮቴስታንት አንቺ ቆይ ሶፊ እንዴት ነው ፕሮቴስታንት አንዴ ኤርሚ ኤርሚ ሶፊ ቆይ ሰጣ ሶፊ ፕሮቴስታንቱ ወገንሽ ሆኖ እንዴት ነው ያንቺን አገልግሎት በቅንነት ያንቺን ነገር በቅንነት ማየት የተሳነው ለምን ለምን እግዚአብሔርን በእንዲህ አይነትስ ተከሻለሽ ሶፊ የምታደርገው አንድ አካሄድሽ ትክክል አይደለም ብለን ከሰኛለ መጀመሪያ እኔ ምን ከሰሰሽ እሺ ባስ አታደለግም ወንጌላት እናገሪን ብለን ለምን ተከሰኛለ እኮ አንቺ ስበኩ ብለሽ ስትይ የሱን በጎነት ለመናገር እንደተጠራ ትውልድ የንጉስ ካህን አይደለሽ ሴትና ወንድ ብሎ ነገር የለም ካህን ነሽ ሞቱን ትንሳኤውን ብሎ ማዳኝነቱን ቸንካሩን ፍቅሩን ምህረቱን የፍቅሩን ባለጠግነት የምህረቱን ባለጠግነት የጸጋውን ባለጠግነት ገላትያ ኤፌሶን ብለሽ ልትይ የምትችይበት እውቀት አለሽ ምናልባት ሄርሜኔቲክስ ላይ ገብተሽ ግሪኩና አብራይስጡ እንደዚህ ነው ብሎ የሚለው ላይኖር ይችላል እኔም የለኝም ግን በገባይ መጠን ዮሐንስ 3:16 አሁን ግባናታች ኮሜንት ላይ እየው ባንተ ንግግር ምክንያት ምን ያህል ጴንጤ እየተሳደበ እንደሆነ እየው ዝም ብለህ ግባና ባሌ ንግግር ምክንያት አይደለም በራስሽ ጥፋት ምክንያት በራስሽ ጥፋት ምክንያት ነው ሰው እዚህ ጋር ኢየሱስ ትክክለኛ ሪከርድ ስለሚደረግ እንትንም በል ቆይ አንድ ጊዜ እንበል አይ ቲንክ
صوفي انكوان دنا متاش تاچن سلا غنيوش دس بلونيال بزي ساعه اي ثينك لليت نو انت غانا تنتنم ساعه ادلم مندنو انغدي انشين بنت هونو انشين ميطلا انشين اغلغلوت طياقي ملكت وسط ميكتسو اونستلي سبيكين يلم صوفي እንዴት እንደምትወደጂኛ ቤት ታውቂያለሽ ሁሉ ሰው እንደ አይከን ነው የሚያይሽ ኖት በመዝሙሮሽ ብቻ እኮ አይደለም አንቺ የምትወደጂው ኢቭን ዶ ላይፍሽ ራሱ በህይወትም ጭምር በጣም የምትወደጂ ሰው ነሽ ለብዙ ሰው አሪያ መሆን የምትሺም ሰው ነሽ ስክሪፕቸራልም የምትታሚ ሰው አይደለሽ እምነትሽን ማብራራት የምትሺ ሰው